ሰላም የኢንትራንስ ሀብ ተማሪዎች ዛሬ የአንትሮፖሎጂ ቻፕተር 1 ሁለተኛውን ክፍል ይዤላችሁ ቀርቤያለሁ። በዛሬው የሁለተኛው ክፍል የምንማማራቸው ትምህርቶች ዩኒክ ፊቸርስ ኦፍ አንትሮፖሎጂ፣ ሚስኮንሴፕሽን አባውት አንትሮፖሎጂ እና በመጨረሻም ሪሌሽንሺፕ ቢትዊን አንትሮፖሎጂ ኤንድ አዘር ዲሲፕሊንስ የሚለውን አንትሮፖሎጂ ቻፕተር 1 የምንመለከትበት ጊዜ ይሆናል። ባለፈው ክፍላችን የተመለከትነው ዋት ኢዝ አንትሮፖሎጂ አንድ የአንትሮፖሎጂን ሚኒንግ ተመለከትን። ከዛ ሾርት ሂስቶሪካል ባክግራውንድ ታሪካዊ ዳራውን የአንትሮፖሎጂን ተመለከትን። ስኮፕ ኤንድ ሰብጀክት ማተር ኦፍ አንትሮፖሎጂን በስተመጨረሻ ተመልክተን ነበር። ዛሬ ደግሞ እነዚህን ሶስቱን ሐሳቦች ተመልክተን የምንቀጥል ይሆናል። ዛሬ ዩኒክ ፊቸርስ ኦፍ አንትሮፖሎጂ በሚለው ኮንሴፕት እንጀምራለን። Among other disciplines, anthropology has the following major distinguishing marks. እንደ ሌሎቹ ሰብጀክቶች አንትሮፖሎጂም ከነሱ ሰብጀክቶች ከምንማራቸው ሌሎች ሰብጀክቶች የሚለየው የተለያዩ ኮንሴፕቶች አሉ። ከነዚህም ውስጥ የመጀመሪያው ብሮድ ስኮፕ ይባላል። ብሮድ ስኮፕ is the main distinguishing characteristic ዋነኛው የአንትሮፖሎጂ መለያ መንገድ እንደሆነ ይነግረናል። And anthropology has a broad scope in time, space and human characteristics or biological and cultural dimensions. እዚህ ጋር የሚነግረን አንትሮፖሎጂ በጊዜ በቦታና በሰዎች ባህሪያት በጣም ሰፊ የሆነና የሚቀርብበትን መንገድ በጣም ሰፊ መሆኑንና ዲፕ የሆነ የዲሲፕሊን መሆኑን እንረዳለን። biological and cultural dimensions of human ማለትም የባህላዊና ባዮሎጂካል የሆነውን የሰው ልጅ ዳይሜንሽን ስለሚያጠና በጣም ሰፊና ዲፕ የሆነ ትምህርት መሆኑ ከሌሎቹ የትምህርት አይነቶች ለየት ያደርጋቸዋል። ዩኒክ ፊቸሮቹ መሃል ብሮድ ስኮፕ የሚለውን ሐሳብ ስትረዱ ብዙውን ጊዜ ኢንትረስትድ የሚሆነው in all human beings and in all things in human የሚለውን ኮንሰፕት መያዝ ግድ ይላችኋል ማለት ነው። ቀጣይኛው ኮንሰፕት ማለትም ከዩኒክ ፊቸሩ ኢትስ ዩኒክ አፕሮች ይሆናል ማለት ነው። ሁለተኛው ብሮድ ስኮፕ ብለናል መጀመሪያ። ሁለተኛ ኢትስ ዩኒክ አፕሮች የሚቀርብበት መንገድ ለማህበረሰብ ወይም ለተማሪዎች የሚቀርብበት መንገድ ማለትም ከካልቸር ጋር ያለውን ኢንተርሪሌሽንሺፕ በመናጠናበት ጊዜ የሚቀርብበት መንገድ አንትሮፖሎጂ ለየት ያደርገዋል። ይህም ማለት አፕሮቾች አሉት፣ ሶስት አይነት አፕሮቾች አሉት። እነሱም ሆሊስቲክ፣ ሪላቲቪስቲክ እና ኮምፓራቲቭ አፕሮች ይባላሉ። ከመጀመሪያው ጀምረን እንመለከታለን። ሆሊስቲክ አፕሮች የመጀመሪያው ሆሊስቲክ አፕሮች ይባላል። it tries to understand humankind in terms of dynamic interrelationship of its all aspects of existence. የሰው ልጅ ካፈጣጠሩ ጀምሮ ያለውን የሰውን ልጅ ወይም የሶሳይቲን ዳይናሚክ ኢንተርሪሌሽንሺፕ ካጠና ወይም የሚያቀርብ ከሆነ ይሄ ሆሊስቲክ አፕሮች ነው። ዳይናሚክ ኢን ሴንስ ተቀያያሪ ተለዋዋጭ የሆኑ ከድሮ ጀምሮ ተመሳሳይ የሆነ የህይወት ዑደት ይዘን አልመጣንም። የሆነ ባህል ሲፈጠር እስካሁን ድረስ ያለው ተመሳሳይ ያኔ ሲፈጠር እንደነበረው አሁንም ድረስ ይዟል ማለት አንችልም። ዳይናሚክ ነው። ከጊዜ ጊዜ ከቦታ ቦታ ያው ብሮድ ስኮፕ እንደሆነ ነግሬያችኋለሁ። ከዛ አንፃር ዳይናሚክ ኢንተርሪሌሽንሺፑን የሚያጠናበት አፕሮች ነው። ሆሊስቲክ አፕሮች ይባላል። ሁለተኛው የአንትሮፖሎጂ ዩኒክ አፕሮች ከሚባሉት ውስጥ ሪላቲቪስቲክ አፕሮች ይባላል። ይሄንን በቀላሉ እንድትረዱት ለምሳሌ በኢትዮጵያ ውስጥ የሚገኙ የባህል ቡድኖችን ማለትም ይሄ ካልቸራል ግሩፖችን ማንሳት እንችላለን። ለምሳሌ አማራና ኦሮሞን ብናነሳ የአማራ የሆነ የራሱ የሆነ ብሊፍ እና የራሱ የሆነ መረዳት አሉ፣ ፕራክቲሶች አሉት፣ የራሱ የሆነ መረዳቶች አሉት። የኦሮሞውም ደግሞ ራሱ የሚያስተዳድራቸው የሚመራባቸው ስርዓቶች አሉት። ይሄኛውን ስናጠና ይሄኛውን ሪላቲቭሊ ከአንደኛው ጋር የምናጠና ሪላቲቭሊ የራሱን ከራሱ ጋር ለምሳሌ የአማራን ባህል ከአማራ አንፃር የምናጠና ከሆነ ሪላቲቪስቲክ አፕሮች እንለዋለን። የኦሮሞውንም ደግሞ በራሱ በኦሮሞ ስናጠና ያንን ሪላቲቪስቲክ ከራሱ ኮንቴክስት ማለትም አንትሮፖሎጂ tries to study and explain certain belief, practice or institution of a group of people in its own context ከራሱ ኮንቴክስት አንፃር የአማራውን ባህል ከራሱ ከአማራው ኮንቴክስት አንፃር ሲያጠና ሪላቲቪስቲክ እንለዋለን። ቀጣዩ ደግሞ ከዚህኛው ተቃራኒ ሆነው የአማራውን ከኦሮሞ ጋራ ምንድነው ኮምፔር እያደረግን እያወዳደርን ሳይሆን ኮምፔር ይሄኛው እንደዚህ ያለው ያኛው እንደዚህ ያለው እያለን ኮምፔር ስናደርግ ይሄንን ኮምፓራቲቭ የሆነ አፕሮች እንለዋለን። በተጨማሪም it helps us discipline to understand differences and similarities among human beings across time and place ስለ ሰዎች ከጊዜና ከቦታ አንፃር ያለውን ዲፍረንስ
እንድንመለከት ያለውን ዲፈረንስ ሲሚላር ተመሳሳይነት ለምሳሌ ከባህሎች ጋር ያላቸውን ተመሳሳይነት እና ልዩነት እንድናጠና ይረዳናል ማለት ነው ኮምፓራቲቭ አፕሮች። ስለዚህ አፕሮቾቹን ሶስት ተመለከትን፣ ሪላቲቪስቲክ፣ ኮምፓራቲቭ እና ሆሊስቲክ አፕሮችን ተመለከትን። የመጨረሻው ከመጨረሻዎቹ መካከል ኢንፋሲስ ኦፍ ኢንሳይደርስ ቪው የሚለውን እንመለከታለን። ኢንፋሲስ ኦፍ insiders view የሚለው anthropological study focus on how the people themselves perceive and understand their world, explain their actions or gives meaning to their behavior or cultural practices etc. This what anthropologists called EHEECE perspective. ይሄኛው አሁን ያነበብኩላችሁ ዲፊኒሽን EHEECE perspective ይባላል። ማለትም ሰዎች እንዴት ራሳቸውን ፕሪሲቭ እንደሚያደርጉ አንደርስታንድ ዴር ወርልድ ዓለማቸውን ወይም ያሉበትን ቦታ እንዴት እንደሚረዱ አክሽኖቻቸውን እንዴት ኤክስፕሌን እንደሚያደርጉ ኦር ጊቭ ሚኒንግ ቱ ዜር ቢሄቪየር ለባህላቸው ለራሳቸው ባህሪ ሚኒንግ ሲሰጡ ይህንን ኤሚክ የሆነ ፐርስፔክቲቭ እንለዋለን እና ይሄኛው ከሌሎች ሰብጀክቶች አንትሮፖሎጂን ለየት ያደርገዋል እና በስተመጨረሻም ኢትስ ሜቶድ ኦፍ ሪሰርቹ ከሌሎቹ ለየት ይላል። እንግዲህ ባለፈው ሳምንት እንዳጠና ነው ባጭሩ ሜቶድ ኦፍ ሪሰርችን ስናነሳ ኳሊቴቲቭ እና ኳንቲቴቲቭ ዳታን እንግዲህ ታውቋቸዋል። ኳሊቴቲቭ ስንል ኳሊቲውን የሚያጠና ሲሆን ኳንቲቲን ስንረዳ ደግሞ በቁጥርና በተለያዩ ምክንያቶች የምንመለከተው የሪሰርች አይነት ሆኖ ሳለ ግን ከአንትሮፖሎጂ አንፃር ሜቶድ ኦፍ ሪሰርቹ ለየት የሚያደርገው ኢትኖግራፊና ኢትኖሎጂ ባለፈው ክፍላችን ተመልክተናል። ኢትኖግራፊ የምንለው ወደ ማህበረሰቡ ገብተን ማህበረሰቡን የማህበረሰቡ የሚበላውን በልተን የሚጠጣውን ጠጥተን ከማህበረሰቡ ጋር ስንኖር ዳይሬክት የሆነ ኮንታክት ኖሮን ስናጠናው ኢትኖግራፊክ ፊልድ ኦር ኢትኖግራፊክ ጥናት ይባላል። ኢትኖሎጂክ የሚባለው ደግሞ የተለያዩ ኢትኖግራፈሮች ማለትም ወደ ማህበረሰቡ የገቡ ሰዎች ያጠኑትን ጥናቶች ሰብሰብ አድርገን ስናቀርብ ደግሞ ኢትኖሎጂካል አስፔክት ማለትም ጥናት ሪሰርች ይባላል እና ይሄንን ልትረዱ ይገባል እና ይሄንን ይመስላል ዩኒክ ፊቸርስ ኦፍ አንትሮፖሎጂ። እንግዲህ ከመጀመሪያው ጀምረን ስለ ዩኒክ ፊቸርስ ኦፍ አንትሮፖሎጂ ተመልክተናል እና ቀጣይኛው የሚሆነው ሚስኮንሴፕሽን አባውት አንትሮፖሎጂ ነው። ስለ አንትሮፖሎጂ ትክክል ያልሆኑ መረዳቶችን ባጭሩ ለመመልከት እንሞክራለን። Due to lack of proper knowledge about its nature, scope and subject matter, different misconceptions are told about anthropology. ስለዚህ ትክክል የሆነ knowledge ባለመኖሩ ምክንያት ስለ አንትሮፖሎጂ ሚስኮንሴፕሽኖች አሉ። የመጀመሪያው አንትሮፖሎጂ is limited to study of primitive society. አዎ ይሄኛው አረዳድ ልክም ነው ልክም አይደለም። አንትሮፖሎጂ is limited to study of primitive society. አዎ ስለ primitive society ያጠናል። ያ ማለት ግን ስለ ቀደሙ ማህበረሰብ ያጠናል። ግን ያ ማለት የአሁኑን ሶሳይቲ አያጠናም ማለት አይደለም። ቀጣይኛው ሐሳብ የሚሆነው አንትሮፖሎጂ ስተዲ ኦንሊ ሩራል ፒፕል ኤንድ ሩራል ኤሪያስ። ይሄ አዎ የሩራል ኤሪያውን ማለትም የገጠሩን ማህበረሰብ ያስተምራል፣ ስለ ገጠሩ ማህበረሰብ ይናገራል። ነገር ግን as a matter of fact urban anthropology is emerged and devoted to the study of urban people or life in complex and heterogeneous cities. አሁን እዚህ ጋር እንደምንመለከተው እንግዲህ አንደኛው ሚስኮንሴፕሽን ሩራል ኤሪያዎችን ብቻ ነው የሚያጠናው የሚለውን እንመለከታለን። የገጠሩን ማህበረሰብ አዎ ያጠናል፣ ግን አርባን አንትሮፖሎጂ የተባለ ኢመርጅድ ያደረገ በቅርቡ ስለ ከተማውም የሚያጠና ኢመርጅድ ኮምፕሌክስ የሆነውን ላይፍ ሄትሮጂኒየስ የሆኑ ሲቲዎችን በጣም ስካተርድ የሆኑ ሲቲዎችን የሚያጠና የአንትሮፖሎጂ ፊልድ መጥቷል ማለት ነው። እና በቀጣዩ የሚሆነው አንትሮፖሎጂ is limited to study of human evolution። እንግዲህ አንዳንድ ሰዎች አንትሮፖሎጂ human evolution ብቻ የሰው ልጅ አመጣጥ ፎሲል አርኪኦሎጂካል የሆኑ ማተሮች ላይ ነው የሚያጠናው ሌላውን አያጠናም ይላሉ። ነገር ግን አዎ ያጠናል። ስለ ፎሲሎች ስለ አጽሞች ያጠናል። አዎ ያጠናል። ግን በዛ ብቻ የተገደበ እንዳልሆነ ልንረዳ ይገባል። አንትሮፖሎጂ ካልቸራል የሆነውን ባዮሎጂካል የሆነውን የሰው ልጅ አመጣጥ እናም በተጨማሪም ወደፊት እንዴት ያለ ህይወት ሊመራ እንደሚችል በሰፊው የሚያስረዳ እንደሆነ ይነገራል። For this particular purpose, paleoanthropology is emerges in anthropology to study biological evolution of modern human. ስለዚህ biological aspect አለው አንትሮፖሎጂ ብያችኋለሁ መጀመሪያም። ስለዚህ paleoanthropology is emerged within anthropology to study biological evolution. biological የሆነውን evolution የሚያጠና ትምህርት እንዳለም ልናቅ ይገባል። ስለዚህ አንትሮፖሎጂ ሊሚትድ አይደለም በሂውማን ኢቮሉሽን ማለት ነው።
እንግዲህ ስለ ሚስኮንሴፕሽን በአንትሮፖሎጂ ሲነሳ ትክክል ያልሆኑ አረዳዶችን ተመልክተናል። አሁን ደግሞ the relationship between anthropology and other subjects የሚለውን ባጭሩ እንመለከትና የዛሬውን የቻፕተር 1 ክፍለ ጊዜ እናበቃለን። እንግዲህ how do anthropology relate to other disciplines and how it's different እንዴት ልዩነቱንና እንዴት ሪሌት እንደሚያደርግ እንመለከታለን። ሲሚላሪቲውን እንመልከት በቅድሚያ due to its holistic interest on humanity anthropology shares certain similarity with other social sciences such as sociology, political science, economics, history, which study different aspects of human society and people's ways of life. ስለዚህ እዚህ ጋር እንደሚናገረን ሶሺዮሎጂን ከሶሺዮሎጂው ጋር ሆሊስቲክ የሆነ አፕሮች ኢንተረስት እንዳለው ታውቃላችሁ። ሆሊስቲክ አፕሮች እንዳለው ቅድም ነግሬያችኋለሁ። ሂዩማንን አዝ ኤ ሆል ሲያጠና ሶሺዮሎጂም ሂዩማን ሴንተርድ ስለሆነ፣ ፖለቲካል ሳይንሱም ሂዩማን ሴንተርድ ስለሆነ፣ ኢኮኖሚክሱም ሂዩማን እንደዛውም ደግሞ ሂስቶሪካሉም ሂዩማን ሴንተርድ ስለሆነ አንትሮፖሎጂ ከነዚህ ሰብጀክቶች ጋር በሰፊው ይገናኛል ማለት ነው። አንትሮፖሎጂ greatly overlaps with such disciplines that study human society in terms of thematic areas. እንግዲህ የጋራ የሆኑ ኤሪያዎች አሏቸው። ለምሳሌ አርኪኦሎጂካል ኤሪያዎችን እኛ እንመለከት ማለትም ይሄ አንትሮፖሎጂ ይመለከታል። at the same time ደግሞ ሶሺዮሎጂውም ይሄ ተመሳሳይ የሆነውን ይሄ አርኪኦሎጂካል ጥናቱም የሚያደርገው እዛው ተመሳሳይ የሆኑ ቴማቲክ የሆኑ ኤሪያዎችን ያጠናል። ስለዚህ በእንደዚህ አይነት ነገሮች ተመሳሳይ ይሆናል። በተጨማሪም ደግሞ ሶሻል ላይፍን፣ ፖለቲካል ላይፍን፣ ኢኮኖሚካል እና ሪሊጂን እና አርትን ስለሚመለከት እና የተለያዩ ከሰው ልጅ አመጣጥም ጋር ያለውን ነገር ስለሚያጠና ከተለያዩ ሰብጀክቶች ጋራ ይገናኛል። አሁን እንድንመለከት የሚያስፈልገው ዋነኛው ኮንሴፕት ደግሞ ምን ይለየዋል? ቅድም ምን እንደሚለየው በደንብ ተመልክተናል። እንግዲህ አሁን እዚህ ጋር ደግሞ የሚለዩትን ነገሮች እንደ ክለሳ ነገር እንመለከታለን። by its broad scope በጣም ሰፊ ሆነ ስኮፕ ስላለው የሚመለከተው ኤሪያ ሰፊ ስለሆነ፣ ሁለተኛ ደግሞ ዩኒክ የሆነ አፕሮች ስላለው ለየት ያለ አቀራረብ ስላለው፣ ፐርስፔክቲቭ የሚያይበት መንገድ ይሄ ማህበረሰቡ ስር ገብቶ የሚመለከትበት መንገድ ስለሚለይ፣ ዩኒት ኦፍ አናሊሲስ የሚደረግበትና ሜቶዶቹ አንትሮፖሎጂ የሚመለከታቸው ሜቶዶች ለየት ይላሉ። ከነዚህ ውስጥ ለየት የሚሉት ብሮድ ስኮፕ እና አፕሮቹን በደንብ ተመልክተናል። ብሮድ ስኮፕ የሚባለው ሂዩማን ቲንግን ኢንታየርሊ ለሰዎች ልጆች ስለሚያጠና ነው። አፕሮች ደግሞ ቅድም እንዳልነው ሆሊስቲክ፣ ኮምፓራቲቭ እና ሪላቲቪስቲክ። ሆሊስቲክ እንዳጠቃላይ፣ ኮምፓራቲቭ አንዱን ባህል ከሌላኛው ባህል ጋር ሲያወዳደር እና ሪላቲቪስቲክ ደግሞ አንድን ማህበረሰብ ከራሱ ማህበረሰብ ጋራ ሲያነጻጽረው ብለን ቅድም ተመልክተናል። እዚህ ጋር ተካቷል እና ሁለቱ ቅድም ከተጨመሩ ውስጥ ያልተካተቱት ፐርስፔክቲቭ እና ሜቶድ ኦፍ ሪሰርቹ ነው። ፐርስፔክቲቭ የምንለው it locates people's individuals and communal lived experiences in terms of how these dimensions are interconnected and interrelated to one another. The perspective is fundamentally empirical, naturalistic and ideographic than nomotic. ስለዚህ ፐርስፔክቲቭ ማህበረሰብን ሎኬት ሲያደርግ የሚመለከትበት መንገድ ማህበረሰቡን ሲመለከት ካልቸራል እና ባዮሎጂካል አስፔክቱን የሚመለከትበት ኢምፓሪካል፣ ናቹራሊስቲክ እና አይዲዮግራፊክ አፕሮቹን ለመግለጽ ይሞክራል ማለት ነው። ስለዚህ ይሄኛው ለየት ያደርጋል። በስተመጨረሻው ሜቶድ ኦፍ ሪሰርች ነው። የፊልድ ወርኩ ቅድም እንዳልኳችሁ ኢትኖግራፊክ እና ኢትኖሎጂክ የሚለው ኮንሴፕት በራሱ አንትሮፖሎጂን ከሌሎች ዲሲፕሊኖች ለየት ያደርገዋል። እንግዲህ በዛሬው ክፍለ ጊዜያችን ዩኒክ ፊቸርስ ኦፍ አንትሮፖሎጂን ተመለከትን። ሚስኮንሴፕሽን አባውት አንትሮፖሎጂን እና ሪሌሽንሺፕ ቢትዊን አንትሮፖሎጂ ኤንድ አዘር ዲሲፕሊንስ የሚለውን ተመለከትን እና ቻፕተር 1ን በአጠቃላይ አንትሮፖሎጂ ምንነቱን ተረዳን። ሾርት ሂስቶሪካል ባክግራውንዱን ተመለከትን፣ ስኮፑን ተመለከትን፣ ዩኒክ ፊቸሩን ተመለከትን እና ሪሌሽንሺፕ ከሌሎቹ ጋር ያለውን ሪሌሽንሺፕ እና ሚስ አንደርስታንዲንጉን በሙሉ ተመለከትን። ይሄ ስለ አንትሮፖሎጂ ትምህርት ዋና ኮር የሆነ ስለ አንትሮፖሎጂ እውቀት እንድንይዝ ያደርገናል ብዬ አስባለሁ። እነዚህ ሁለት ክፍሎች የቻፕተር 1ን ጨርሰናል። ቻፕተር 2ን ደግሞ በቀጣይ ክፍል ስንገናኝ የምንቀጥል ይሆናል። ስላዳመጣችሁኝ አመሰግናለሁ።